የቅዱሳን መላእክት ተፈጥሯቸው በኦርቶዶክሳዊ አስተምህሮ እንዴት ይነገራል? መንፈሳዊ ስልጣናቸውስ ከምን ድረስ ነው? ለኛ ለክርስቲያኖች ተራዳይነታቸው በምን ደረጃ ይገለጻል? የሚል ነው ወደሳቸው እንደላለ። የመላእክት ተፈጥሯቸው ትናንት ባጭሩ ለመናገር ሞክሬ ነበር። እንደሌሎች ፍጥረታት ግብርም ግብር የተፈጠሩ አይደሉም። ወይንም ለምንሻ ወይንም ለመፈጠራቸው ምክንያት የሆነ ፍጥረት የለም። ምንድን ነው ያልኩት? ለመፈጠራቸው ምክንያት የሆነ ፍጥረት የለም። ለመፈጠራቸው ምክንያት የሆነ ፈጣሪ እንጂ ለመፈጠራቸው ምክንያት የሆነ ፍጥረት የለም። በርግጥ ለነርሱ ብቻ አይደለም። እነዚህ አራቱ ባህሪያት ብለን ምንናገራቸው እሳት፣ መሬት፣ ውሃ፣ ነፋስ፣ ነፍስ ጭምር ማለት ነው። ያስገኛቸው ጥንት የሆነ ፍጡር ነገር የለም። ሌሎቹ ፍጡራን ግብም ግብር የመጡ ናቸው። እነዚህም ግን ያስገኛቸው የለም። መሀባል በሆንላቸዋለን። መሀባል ካለመኖር ብለን ስንናገር እንዲሁ ምንድን ነው ይሄ? አንድ የሳይንስ ክፍል አንድ ብሎ የሚያምነው ምንድን ነው? ዓለም በወናኑ ውስጥ ተፈጠረች የሚል መላምት ወይም ቲዎሪ አለ። በወናኑ ውስጥ መላምት እንዲሁስ ብሎ ዓለም ተፈጠረ። ልክ እንደዛ ሁሉ ካለመኖር ወደ መኖር መጡ ብለን ስንናገር ያስገኛቸው ጌታ የለም ማለታችን ግን አይደለም። አለመኖር ብለን የምንገልጸው ባህሪ እግዚአብሔር ነው። ለምንድን ነው እንደዛ ምነው ምንለው ብለን ስናስብ የማይመረመር ጥልቅ ምሳሌ የሌለው ስለሆነ በምንም አይነት ምሳሌ አንመስለው። ለዚህም ነው ርቱዐ ሃይማኖት የሚባለው ሊቅ ኦሰብ በመኑ ታስተማስሎ ለዘጊት ማሰርጎ ፍጥረታት ሰው ሆይ ማናቸውም ፍጥረታት የማይመስሉትን እግዚአብሔር በማን ትመስለዋለህ? ይደሉን ከያስታርጉ በፍጥራን በማናቸውም ሊመስሉት አይገባም ይላል። ስለዚህ ምሳሌ የሌለው ባህሪ የሚገርመው ነገር እግዚአብሔር ባህሪ እኮ ስም እንኳን የለውም ማለት ለባህሪው ስም እንኳን የለውም እስካሁን ድረስ ስም የለውም። ስም የሌለው ግን የማናውቀው ረቂቅ ባህሪ ስለሆነ ነው። ያንን አለማወቃችንን ነው ማባልቦ ብለን የምንናገረው እንጂ መላእክት ምንም ካልነበረበት ወደ ምንም መጡ ማለት ያለ ፈጣሪ የተፈጠሩ ማለት አይደለም። አንዳንድ ጊዜ ከእሳት ከነፋስ እንደተፈጠሩ ብዙ ጊዜ መጻሕፍት ይናገራሉ። ዘይሬሲሁመ መላእክቲሁ መንፈሰ ወለላይ ተላኩ ወለደ እሳት የሚል ቃልን ዳዊት ይናገራል። እንዲህ ብሎ ስለተናገረ ግን መላእክት ከዛ ተፈጠሩ ማለት አይደለም። ታዲያ እንዴት ነው ከተባለ ርቀታቸውን ፍጥረታቸውን ሲመለከት ከነፋስ ተፈጠሩ ይላቸዋል። ኃያልነታቸውን ሲመለከት ከእሳት ተፈጠሩ ይላቸዋል። ያን ለመግለጽ እንጂ መላእክት የተፈጠሩት እመሃባል ሆኖ ማለት ከባህሪ እግዚአብሔር ራሱ ፈጣሪ ብቻ ያስገኛቸው ለመፈጠራቸው ፍጥረት ምክንያት አመክንዮ ያልሆናቸው ማለት ነው። ሌላ ምንም አይደለም። ከዛ ባሻገር ከፍጡራን ጋር በተለይ አዲስቱ ቤተክርስቲያን የክርስቶስ የመሰረታት ቤተክርስቲያን ከጸናች በደሙ ከመተመሰረተች በኋላ ያለውን ጀርባ ወይም ከዛ ጀርባ ያለውን ታሪክ ስንመለከት ቤተክርስቲያኒቱ ከመመሰረቷ በፊት ገና አካላዊ ቃል ክርስቶስ መጥቶ ከድንግል ማርያም ከመጸነሱ በፊት መላእክት ናቸው አካላዊ ቃል እንደሚጸነስ የተናገሩ። መልአኩ ቅዱስ ገብርኤል ነው። ይጓጓ ነበረ፣ ይሳሳ ነበረ። መላእክት የሰው ልጆች መቼ ይድናሉ? ጊዜያቸው መቼ ነው? ከሲኦል የሚወጡበት ከባርነት የሚላቀቁበት እያሉ ያስባሉ፣ ይጨነቃሉ። ምክንያቱም ያ ደስታ የሰው ልጆች ደስታ ነው። የሰው ልጆች ደስታ ደግሞ የመላእክት ነው። ለዚህም ነው ወይሲው ትፍሲተ እንተ ተከውን ለካላ ከመዚያ ሆም ከመኖ የሚለው። ለሌሎቹ የሚደረገው ደስታ ለሰው ልጆች የሚደረገውን ደስታ ራሳቸው እንደተደረገላቸው አድርገው ደስታ ነው ይላል መላእክት። ለዚህም ነው ንሳ በገባ ባንድ ኃጢአተኛ በሰማይ መላእክት ዘንድ ደስታ የሚደረጉ። ስለዚህ መልአኩ ቅዱስ ገብርኤል ደስ ብሎት ደስተኛ ይትወይ ደስ ይበልሽ ከሴቶች ተለይተሽ የተባረክሽ ነሽ፣ ድንግል ማርያም እኮ የሰው ልጆች ባህሪ ነው ያላት፣ ግን አከበራት፣ ከፍ ከፍ አደረጋት። በእርግጥ የሚገባት ምስል ሆነ ነው። ግን ምን ማለት ነው? የሰው ልጆችን ደስታ ይናፍቁ እንደነበረ መላእክት ማሳያ ነው። ወዲያውም አካላዊ ቃል ክርስቶስ መጣና ከስጋዋ ስጋ ከነፍሷ ነሰስቶ በማህፀኑ አደረ። ሲያድር ግን የሚገርመው መላእክት ሁሉ የእመቤታችንን ማህፀን ከተማ አድርገው ነበር። በቀደመው ዘመን
የሴቶች ማህፀን ዲያብሎስ ለቁራኝነት የሚፈልገው ማህፀን እንጂ መላእክት የሚያርፉበት ማህፀን አልነበረም። ግን እግዚአብሔር ድነቱን የሚጀምረው ከሴቶች ማህፀን ጀምሮ ነውና የሴቶችን ማህፀን እግዚአብሔር አካላዊ ቃል ቀደሰው። ሲቀደሰው መላእክቱ ሊያመሰግኑት መቤታችን አማናዊት መቅደስናትና አብራ ተቀምጣ ነበር። በሷ መቅደስነት መላእክቱ ያገለግሉ ነበር። ለዚህ ነው መቅደስ ዘይኬልል ዋኪሩቤል ኪሩቤል የሚጋርዷት መቅደስ ብለምን እናገረው። ለዚህ ነው ሀገር አይደለች ድንግል ማርያም በሀገር ረጅሙም አጭሩም ወፍራሙም ቀጭኑም ቀይም ጥቁሩም ይኖራል። እመቤታችን ደግሞ ሀገር ናት። በተለያየ ማረክ በተለያየ ስልጣን ያላቸው መላእክት አምላካቸውን ክርስቶስን ለማመስገን የከተቡባት ከተማ አዲስ ሀገር። ከዛ በኋላ ታውቃላችሁ እስከ ድንግል ማርያም ድረስ ሴቶቹ ያዩት የነበር የመርገም ነው አይደል? የመርገም በየወሩ ድኒ ብሎ እግዚአብሔር ሕዋንን ከረገማት በኋላ ሴቶቹ የመርገም ድኒ ያዩ ነበር። አካላዊ ቃል ክርስቶስ በእመቤታችን ማኅፀን ካደረ በኋላ የሴቶቹ ማኅፀን ተቀደሰ፣ ተባረከ። የዲያብሎስ ዓለም ሶስት አይደል ነበር? አንደኛው የሴቶች ማኅፀን፣ አንደኛው መቃብር፣ አንደኛው ሲኦል ነበር። በሁሉም ቦታ ክርስቶስ ገብቷል። በዛ ቦታ ሁሉ ግን መላእክት ድግናቸው ይገለጽ ነበር። አሁን ግን ሴቶቹ ያይመርገም ድም ቀርቶላቸዋል። የለም ቤተክርስቲያን እንዳይገቡ መከለከላቸው ርቀው እንዲቆም እናደርጋቸው። የክርስቶስ ደም ከፈሰሰበት የፈጣሪ ደም ከፈሰሰበት ቦታ የፍጡር ደም እንዳይፈስ ነው እንጂ ርኩስ ነው ግን አይደለም አይደለም ተቀድሷልና ያን ቅዱስ ማህፀን መላእክት ቅዱስ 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 ብለው ሲያመሰግኑ መላእክት ዘቅዘቅ በቤታችን ዘቅዘቅ ብላ ማህፀኗ ስታዳምጥ ምስጋናቸውን ትሰማ ነበር። ታረቁን ማለት እኮ ነው። ከዛ በኋላ ይከተላሉ ሲወለድ እንደምታዩት በሉቃስ 2 ላይ አይላፍ መላእክት ከሰማይ ነግደው ከጠባቂዎች ጋራ ያመሰግኑ ነበር። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ምረቱ ለሰብ ይያሉ አመስግነዋል። መላእክት ጠባቂዎች ናቸው፣ እረኞቹም ጠባቂዎች ናቸው። በመካከላቸው የጠባቂዎች አለቃ ሊቀ መላእክት ተገኝቷልና ሁሉም ተሰበሰቡ። ሰማያውያኑ ከሰማይ ምድራውያኑ ከምድር ተሰብስበው በዛች ጎል ላይ ተገናኙ። ያኔ እርቆት ተጀመረ ማለት እኮ ነው። ከዛ ፊት ታቃላችሁ የሰው ልጅ ከተጣላ በኋላ ከእግዚአብሔር ጋር መላእክት ሰው የሰዋው መስዋዕት የጸለዩን ጸሎት ለማሳረግ አይወጡም አይወርዱም ነበር። አሁን ግን አንድ ሆነናል። ክርስቶስ አንድ አድርጎናልና በዛ በልደቱ ወራት ሁሉም ተገኙ። በዚች ቤተክርስቲያን መላእክት ተለይተው የሚነገሩበት ቦታ የለም። ይከተላል እንደምታውቁት አካላዊ ቃል ከተጠመቀ በኋላ ዮርዳኖስ ገብቶ ከተጠመቀ በኋላ 40 ማልታ ራውን ሊጽማል። ጾሙን ሲፈጽም መላእክት አብረውት ነበሩ። ይሄ ብቻም አይደለም። እነሆ እርሱ ክርስቶስ በተሰቀለ ሰዓት አይላፍ መላእክት ልክ እንደ ልደቱ ከሰማይ ነግዶ መጥተው ግማሾቹ በግራ መስቀሉ በኩል ግማሾቹ በቀኝ መስቀሉ በኩል ተነጥፎ ነበር። የሰው ልጅ ጭካኔ ምን እንደሆነ አስደንቋቸው ሚካኤል እየተደነቀ ገብርኤል ተቆጥቶ ያጠፋቸው ሰይፉን መዞ ወደ ምድር ልኳል። በመስቀሉም ዘንድ ነበሩ። ለምን? እነርሱ የዚች የአንዲቱ ቤተክርስቲያን አካል ወይንም አካላት ናቸውና በነገርነት ጉዞ አይደለም። እንደምታዩት ከተነሳ በኋላ መላእክት ነበሩ፣ ሲያርግም መላእክት ነበሩ፣ ዳግም እንደሚመለስም የነገሩ እነሱ ናቸው። ይሄ ወደ ላይ ሲያርግ ያያችሁት እንዲሁ ይመጣል ብለው የነገሩ ተስፋችን ያበሰሩ እነሱ ናቸው። ከዛ በኋላ የሰው ልጅ ሲራዱ ሲጠብቁ ሲንከባከቡ ይኖራሉ። ትናንት ብያችኋለሁ፣ ለእያንዳንዳችን ሁለቱ ጠባቂ መልአክ አለ። ቀን የሚጠብቀን ሌላ መልአክ ነው፣ ማታ የሚጠብቀን ሌላ መልአክ ነው። እንዲሁም ይገናኛሉ ነው የሚለው መጽሐፍ። ማታ ሲጠብቅ የዋለው ተመልሶ ወደ ላይ ሲያቀና ቀን ለመጠበቅ የመጣውን ያገኘዋል። የሚጠብቀው ሲጠብቀው የዋለው ሰው ኃጢአተኛ ከሆነ እንዴት ነዋል ይለዋል። አይ ዛሬ ማስጠብቀው ያደርኩት እጁ ደም ከማፍሰስ ልቦናው ክፉ ነገር ከማመላለስ የማይቆጠብ ክፉ ሰው አጋጥሞኝ ስሰቃይ ያደርኩ ይለዋል። ያዝናል።
ደግሰው ሲጠብቀዋል እንደሆነ እኔማ ደግሰው አጋጥሞኝ እጁ ከመስዋዕት ያልተለየ ሰውነቱ ከሁለት ያራቀ በንጽህና በቅድስና የከበረ ሰው አጋጥሞኝ ደስ ይለኛል አደርኩ ይለዋል በሌላ እንደም ያጋጥማል ይለዋል ደግሰው የሆነ እንደሆነ ቃል ይጠብቀው የሚመጣው መልአክ እየተደሰተ ይመጣል ኃጢአተኛ የሆነ እንደሆነ እያዘነ ይመጣል ሁሉም ይጸልዩበታል ኃጢአተኛ ከሆነ ጌታ ሆይ ምን ይሄን ማንስተ ይሄን ማጥፍተ ምን እጽዋትን አይባንም ብታስጠብቀን ኖሮ ይላል ደግሰው የሆነ እንደሆነ ጌታ ሆይ ይሄንን ቀስፈ ይሄንን አጥፍተ ምን ልታስጠብቀን ነው እባክህ እድሜውን አሰድብትልን ይላል ለዚህም ነው ብዙን ጊዜ ኃጢአተኛ ሰዎች ባጭር የሚቀጩት ወዲያው ሲሞት ኃጢአተኛ ከሆነ ራቅ አድርገው ያቆሙታል መላእክት ጌታ ሆይ ይቺ ነፍስ ካስጠበቀን ጀምሮ እስካሁን ድረስ ኃጢአት እንጂ በጎነት ክፋት እንጂ መልካምነት አልታየባትም ሲሆን ይገባታል ጋንም ይገባታል ነገር ግን አንተ ባወቅ ይሉታል እንግዲያውስ ይላቸዋል አራት ቀን መንግሥተ ሰማያት መንግሥተ ሰማያትን ሶስት ቀን ጋንምን አስጎብኝታችሁ በኋለኛው ዘመን አስነስቼ ጋንምን እስካወርሳት ድረስ ወስዳችሁ በሲኦል አስቀምጧት ይላል ጻድቃን ከሆነችም እንደዛው አራት ቀን ጋንምን ሶስት ቀን መንግሥተ ሰማያትን ያስጎብኝታል ወስደው ገነት ውስጥ ያስገቧታል መላእክት ለኛ ያላቸው ክብር እንደዛ ነው እንደዚህ ነው የሚጠብቁን ለእነናቸው ክብራቸው ቅድስናቸው እስራኤል እስኪያስቡት መልአኩ ቅዱስ ሚካኤል ከላይ ካራያም ባይላክ ኖሮ አይላፈ እስራኤል ያንን ባህር ቤት መሻገር ይቻል አይቻ ኤርትራን መሻገር በመልአኩ በኩል ነው በመልአኩ በኩል ነው ሎጥ ከሚነደው ዲን ሰዓት ይድን ዘንድ የግድ ሁለቱ መላእክት በመሸክ ጊዜ መልአክ አለባቸው ኖህ ያልጠበቀው ቦታ ላይ አራራት ተራራ ላይ እንዲቀመጥ ወጥቶ ከሚፈሰው ማአት እንዲድን መልአኩ መስኮቱን መዝጋት አለበት ዳንኤል ተጥሮ ባንበሳ እንዳይሰባበር በጉድጓዱ ውስጥ ሆኖ መልአኩ መጠበቅ አለበት ታላቁ ንጉስ ሕዝቅያስ በመጣው ንጉስ በሰናክሬም ጭፍራ ህይወቱን እንዳታልፍ ሀገሩ ኢየሩሳሌም እንዳትነውድ መላኩ ቅዱስ ሚካኤል ለምረት ክንፉ መዘርጋት አለበት መላእክት ማለት እንደዚህ ናቸው ሁሌ ሲጠብቁን ሁሌ ሲራዱን ይኖራሉ የሚገርማችሁ ተፈጥሯቸው ዛሬም ይከተላል ከመንበሩስ ሁሌም እንዳሽን ሲፈሉ ይኖራሉ ቁጥራቸው ራሳቸው የማያውቁት እግዚአብሔር ብቻ ያውቀዋል መላእክት እንደዚህ ናቸው ለዚህ ነው እናከብራቸው ምን ዘክራቸው ያማልዱናል ያከብሩናል በእግዚአብሔር ዘንድ ታላቅ ቦታ ያሰጡናል ብለን ምን ማጽናቸው ለዚህ ነው እኛ መላእክትን በመልጃቸው እንደሚቀድሱን እንደሚያስቀድሱን ስናምን መላእክትን የመከተል ሱስ ኖሮብን አይደለም እግዚአብሔር ያከብራቸው እኛንም ማክበር ስለሚችሉ ነው ማለት ነው ስለዚህ ያለው ሐሳብ ይመስላል እግዚአብሔር ያክብርልን መምህራችን ወደ ሁለተኛው ጥያቄ ስንሄድ ሰፋ ያሉ ጉዳዮችን የያዘ ጥያቄ ነው። ይህ ጥያቄ ባለንበት ዘመን የሀገራችንና የቤተክርስቲያናችን መከራ ጽሩ ከመሆኑ የተነሳ በመመናን ላይ ከፍተኛ ጭንቀትና ፍርሃት ሲነግስ ይታያል። ይህንን ሁኔታ እንደምቹ አጋጣሚ በመጠቀም ልዩ ልዩ ቅርጽና ፍላጎት ያላቸው አካላት የመመናንን ልቡና በመክፈል ከቤተክርስቲያናቸው እያስኮበለሉ ይገኛሉ። ለምሳሌ ኤልያስ መጥቷል የሚሉ አሉ። ንጉስ ቴዎድሮስ መጥቷል የሚሉም አሉ። ኢትዮጵያ ዓለም ብርሃናት በሚል የሚያዘናጉም አሉ ወዘተ። ይህንንም በሚያደርጉበት ጊዜ እንደምቹ አጋጣሚ በትውፊት የተቀበልናቸው መንፈሳዊ ተስፋዎችና የትንቢት መነሻዎች የሚመስሉ ጥቅሶችንም ይጠቀማሉ። ይህንንም መሰረት በማድረግ የሚከተሉትን ጥያቄዎች እናነሳለን። አንደኛው ለመሆኑ ትንቢት ምንድነው? አላማውስ? ተነበየ፣ ተናገረ፣ አናገረ ከሚለው የግስ የተገኘ ነው። ስለዚህ ሐሳብ እግዚአብሔር አለ። ተናጋሪዎቹ ቅዱሳን ነቢያት ይባላሉ። የዚሁ ተቃራኒ ደግሞ ሐሳብ ሰይጣን አለ። ተናጋሪዎቹ አሰተኞች ነቢያት ወይም ደግሞ ርኩሳን ነቢያት ይባላሉ። ስለዚህ ሁለት አይነት ነቢያትን ማየት እንችላለን ማለት ነው። የመጀመሪያው ሐሳብ እግዚአብሔር ነው። ለምሳሌ የነቢያት ትንቢተ ነቢያት ምንላቸውን አጠቃላይ ስናይ በአሞጽ 7:14 ያለውን ብንመለከት ወይ የለን እግዚአብሔር
ተነበይ ላይለ ህዝብ እስራኤል እግዚአብሔር እንዲያለኝ ለህዝብ ለእስራኤል እንዲብለህ ተናገራለኝ እያለ አሞጽ ይነግረናል። ትንቢቱ ሁለት አይነት ትንቢት አለ። በዋናነት ለምሳሌ ነገረ ድነትን መሰረት አድርጎ የተነገረ ትንቢት አለ፣ የማይቀር ትንቢት ማለት ነው። ለምሳሌ ድንግል በድንግልና ጸንሳ በድንግልና እንደምትወልድ እርሱም ኢየሱስ ክርስቶስ እንደሆነ መከራ እንደሚቀበል ቀነውን ሄደው ይወገሬ መሰለ ይዚያትነሳ እንደሚነሳ ወተንሳ እግዚአብሔር ከመዘንቃ ህምነዋ ፈጥሞ ከንቅልፉ እንደሚነሳ ወልማሳ ተነሳ የሚለውን የመሰለ የማይቀር ትንቢት አለ። ሌላው ነቢያት ሲናገሩት የነበረው ጦርነትን መሰረት ያደረገ፣ ረሃብን መሰረት ያደረገ፣ ድምሳሴን መሰረት ያደረገ፣ ጥፋትን መሰረት ያደረገ የተናገሩት ትንቢት አለ። አሁን ሆኖ አርቀው 2000 ዘመን በኋላ ሊፈጸም የሚችል 3000 ዘመን በኋላ ሊፈጸም የሚችል ወይም ደግሞ በቅርብ ጊዜ ሊፈጸም የሚችል ትንቢት ቅዱሳን ነቢያት ሲናገሩት የነበረ ትንቢት አለ። ለምሳሌ ትንቢተ ዮናስን ማንሳት እንችላለን። ዮናስ የተላከ 70 ነነዌ ሊጠፉ ነውና ሄደ ተናገር ንገራቸው፣ ምክንያቱም እግዚአብሔር የፈጠረው ፍጥረት እንዲጠፋ አይፈልግም። የትንቢቱ ዓላማ ፈጥነው በፍጹም ልባቸው ወደ እግዚአብሔር እንዲመለሱ ነው። ህዝቡ በዚሁ እንዳይቀሩበት ካንቱ እንዳይቀሩበት እንዲህ ነቢያት ሐሰትን ሰምተው ወይም ደግሞ የሰይጣንን መልእክተኞችን ሰምተው እንዳይጠፉ እደፍ ንገራቸው በፍጹም ልቦናቸው እንዲመለሱ ብሎ እግዚአብሔር ይነግራቸዋል። ነቢዩ ዮናስ ጋር የተናገረ ጾሙ ጸለዩ ትንቢቱ ሳይፈጸም ቀርቷል ማለት ነው። የሚፈጸመው በነገረ ድነት መሰረት ያደረገው ስለሆነ በስቀያስም በሁለተኛ ነገስ ምዕራፍ 20 ላይ ያለው መመልከት እንችላለን። እስቀያስ ትሞታለህ ከተባለ በኋላ አለቀሰ፣ አነባ፣ ወደ እግዚአብሔር አመለከተ። እንባህንና ልቅሶን ሰምቻለሁ፣ ስለዚህ በእድሜህ ላይ 15 ዓመት ጨምሬልሃለሁ። ስለዚህ በመጾሙ በመጸለዩ እድሜው በእድሜው ላይ 15 ዓመት እንዲጨመርለት ሆኗል ማለት ነው። ስለዚህ የሚቀር ትንቢት አለ። ራሱ የቅዱሳን ነቢያት ነገረ ድነትን መሰረት አድርጎ የተነገረው ደግሞ የማይቀር የተፈጸመ ትንቢት አለ። ይህ ትንቢት እስከ አዲስ ኪዳን መጀመሪያ እስከ ክርስቶስ መምጣት ድረስ የምንጠብቀው ትንቢት የተፈጸመ ትንቢት ነው። ከዚያ በኋላ ያለውን ለእኛ የሚያስፈልገውን ክርስቶስ ነግሮናል። ለምሳሌ ከማቴዎስ 24 ከቅዱስ ማቴዎስ ወንጌል ምዕራፍ 24 የወጣ ትንቢት የለም። ለምሳሌ ህዝብ በህዝብ ላይ መንግስት በመንግስት ላይ ይነሳል፣ ፍቅር ይጠፋል ብሎ ክርስቶስ ነግሮናል። ይሄ አሁን እየሆነ ያለው አዲስ አይደለም። አዲያን የሰይጣን መልእክተኞች ወይ ደግሞ አሰተኞች ነቢያት ናቸው። ቅዱሳን ነቢያት አጠቃላይ 16ቱ አበይት ነቢያት፣ የቃል ነቢያት፣ አበው ነቢያት፣ እመው ነቢያት ተብለው የምንጠራቸው ነቢያት አሉ ቅዱሳን ነቢያት። አሁን በዘመናችን ግን የተፈለገው እንኞቹ ርኩሳን ወይ ደግሞ አሰተኛ ነቢያት የምንላቸው ናቸው። በነገራችን ላይ በዚያን ጊዜም አሰተኛ ነቢያት ነበሩ። ለምሳሌ እግዚአብሔር እስራኤል እንደሚማረኩ ለኤርሚያስ ነግሮት ነቢዩ ኤርሚያስ ትማረካላችሁ ሲል አሰተኞች ነቢያት ደግሞ ሰላም ሰላም ጽዋው የለም ምርኮ የለም እያሉ ህዝቡን የሚያወናብሩ ነቢ አሰተኛ ነቢያት በዚያን ጊዜም ነበሩ፣ አሁንም አሉ ማለት ነው። አዲስ ነገር አይደለም። እኛ የሁሉ ነገር መስራቾች አይደለንም። ያንን መሰረት አድርገን ያንን በዚያ መሰረትነት መጓዝ የምንችል እንጂ ማለት ነው። የሰሙ ድነዋል፣ ያልሰሙ ጠፍተዋል ማለት ነው። ስለዚህ በዚህ ለምሳሌ የመጀመሪያው አሰተኛ ነቢይ እኮ ዲያብሎስ ነው ራሱ። አዳምን ምን ብሎት ነበረ? አምላክ ትሆናለህ አለ። አምላክ ሆነ? አልሆነም። ከአምላኩ ጋር ተጣላ፣ ገነትን ያለ ርስት አጣ። የሐሰተኛ ነቢይ ውጤት ይሄ ነው፣ ዓላማ ይሄ ነው። ከእግዚአብሔር መለየት፣ ከእግዚአብሔር መነጠል ነው ዓላማ። በዘመናችን ያሉ ሐሰተኞች ነቢያት ይሄ ነው ዓላማቸው፣ ይሄ ነው እቅዳቸው። በነገራችን ላይ ሰው በተለያየ አይነት ነቢይ መሆን ይችላል። አሁን ያነሳናቸው በመንፈስ ቅዱስ ነቢይ የሆኑ አሉ። በመናፍስት በአጋንንት ወይም በጥንቆላ ነቢይ መሆን ይቻላል። በመረጃ ነቢይ መሆን ይቻላል። ይሄ አራቱ ባህሪያት አለስማማ ሲሉ ደግሞ በዚያ አማካኝነት ህልም ሊል ትንቢት ተናገርኩ ሊል ይችላል። በዘመናችን ያሉ የመረጃ ነቢያት፣ የስለላ ነቢያት፣ የቢዝነስ ነቢያት፣ የአጀብ ነቢያት፣ የሚዲያ ነቢያት ናቸው። ከአምልኮተ እግዚአብሔር ህዝቡን አውጥተው እነሱ እንዲመለኩ የሚያደርጉ ማለት ነው። አይታችሁ ከሆነ ብዙ አሉ። ከሰይጣን ምስክርነት የሚቀበሉ ሰምታችሁ ከሆነ አሁን ስም አልጠራም። እኔ ማን ነኝ?
እንግዲህ ከሰይጣን ምስክሩን የሚቀበል አንተማ ዲነህ ይሏል ከገን ከሲዮን ደሳትን ታወጣለህ እንዴት ነው ምታወጣ ብሎ ከሰይጣን ምስክርነትን የሚቀበል ሰይጣን ከመቼ ወዲህ ነው በእውነት እውነት የሚናገር መጀመሪያም እኮ ያሰጥ ጀመረ ሰይጣን እኔ ነኝ የፈጠርኳችሁ ሲል እኮ አሰጥን ጀምሯታል እዚያም በኋላ ባሰጡ ብዙዎችን ጎርቷቸዋል ከሲዮን ደሳትን ጌታወጣለህ ይሄ ብቻ አይደለም የዘመናችን ነቢያት ራሳቸው የሚያስመልኩ ሰምታችሁ ከሆነ መጥምቁ ዮሐንስ ያጠመቀ አንድ ጌታ ነው እኔማ ስንቱን የሚሉ ነብይ ነን የሚሉ እኮ ተነስተዋል በዘመናችን ክርስቶስ የተፈተነ በሶስት ፈተናዎች ነው እኔማ ስንቱን የሚሉ ነብይ ነን የሚሉ አልሰማችሁ እኔማ ስንቱን የኔማ ፈተና ምን ያልቃ በመንግስት ፈተናለሁ በቤተ ክርስቲያን ሰዎች ፈተናለሁ እያሉ የቤተ ክርስቲያን ሰዎችን የሚዋጉ የቤተ ክርስቲያን አገልጋዮች የዘንዱ አገልጋዮች ነው በድፍረት የሚናገሩ የሰይጣን ልጆች አሉ። የሰይጣን ልጆች አጅብ የመረጃ ነገራችን አዲስ አይደለም ታስታውሱ ከሆነ በሁለተኛው የጣሊያን ጦርነት ጣሊያን ወደ ማን አገር እንድትገባ ያደረጉት እንዲያሰተኛ ነቢያት ናቸው ጣሊያን ወደ ማን አገር ይገባል የኢትዮጵያ ህዝብ አገር የለህም ወደ ቤት ተመለስ ወደ ጦርነት የመጣውንስ እጅግሩን አጣጥፎ ቤት እንዲቀመጥ አደረጉት ለዚህ ነው ጣሊያን ወደ ማን የገባ ዛሬ ይሄንን መከራ እጅግራችን አጥፋ እንድንቀመጥ ይሄንን የመጣው መከራ እንዳናልፍ የሚሰሩ የምራባውያን ተወካዮች ናቸው ነገራችን በዚያን ጊዜ አሰልጠነው አመጡ አስገቧቸው ስራቸውን ሰሩ አሁንም በነገራችን የጽዮናውያን እስራኤል ከተቋቋመች በሳታን ስታ እስካሁን መስዋዕት አትሰዋም ለምን ቢሉ ታቦተ ጽዮንን አላገኙትም ኢትዮጵያ ብዙ ቤተክርስቲያን የተከለች ብዙ ታቦት የቀረጸች በታቦት ጫካ ታቦተ ጽዮንን ለመደበቅ ነው እኛ እንዳናገኛት እንዴት ታቦተ ጽዮንን አሉ መስዋዕት ሰዋለን ብለው በሰላይነት በያገሩ የተበተኑ የኛን እየወሰዱ ያሰለጠኑ በባይታዊ ስም የሚልኳቸው አሉ። የኢትዮጵያን ህዝብ ልቦና እናገኘው ስነ ልቦናው ማግኘት እናገኘው ምንችል ምን ብናደርግ ነው ህዝቡን እንዴት ነው ልቦናው ማግኘት የምንችል ብለው መጀመሪያ ያጠናሉ የመረጃ ሰዎች ናቸው። ስለዚህ በአባቶች ስም ብነድ በገዳማውያን ብነድ ማግኘት እንችላለን በባንዲሮስም ብነድ ማግኘት እንችላለን የመጡ በዚህ ነው ቀይ ቢጫ አረንጓዴ ብለው ስለ ባንዲራ ይሰብኩናል እኛ እኮ ስለ ባንዲራ እኮ 5000 ዘመን እኮ ቆይተናል እኮ ባንዲራ ቤተክርስቲያኗን ቀይ ቢጫ አረንጓዴ እየቀባች የክርስትና ማተብ በዚሁ መልኩ እያሰረች አሁን ተነስቶ ስለ ባንዲራ ይሰብኩናል ስለ ገዳማውያን እኛ ለብዙ ዘመን በገዳማውያን አባቶች ተጠቅመናል በናሁነ ኢየሱስ ሞአ በናሁነ ተክለሃይማኖት ኢትዮጵያ ዳር እስከ ዳር ወንጌልን ሰምታ ተጠቅማለች። ስለዚህ በአባቶች ስም ነው የመጡ እንዴት ነው የኢትዮጵያውያንን ስነ ልቦና ማግኘት የምንችል ይላል ግን የትኛው አባት ስትሏቸው የትኛው አባት እንደሆነ ግን አይነግሯቸውም ከየትኛው ገዳም ስትሏቸው የለም ምክንያቱም እነሱ ሰላዮች ናቸው አጨርባሪዎች ናቸው ያሉ በዚህ በከተማ ነው ቤላ ቤት ነው ያሉ እንደ አባቶቻችን በዚያ በበረሃ አይደለም ያሉ ድራፍት እየገለበጡ ጾማ እየቆረጡ የሚያምር ቤት ሰርተው ኢትዮጵያ አላማቸው አምልኮተ እግዚአብሔርን ማስጣል እዙን ባዶ ማድረግ ነው አላማቸው። ስለዚህ ልንነቃ ያስፈልጋል። ትምህርት ምንድነው ለመሆኑ? እኛ እኮ ትምህርታውን ያስፈልግን የሚያስፈልገው ሁሉ ነግሮና ነው። ትምህርት ቢሆን ባይሆን ምን ያስጨንቀናል? እኛ ተነግሮና ፍቅር ይጠፋል ተባልና ፍቅር ጠፍቷል እኮ ለዚህ እኮ ነው በየቦታው ምን እንገዳደል ለዚህ እኮ ነው የሁሉ ማት የሚወርድ ለዚህ እኮ ነው ከቤተሰብ መጀመር እንችላለን ፍቅር ጠፍቷል ወንድም ለወንድሙ የሚናገሩ አይጠመው እህት ለእህቷ የምትናገሩ ባልና ሚስቱ አይግባቡ ማይጣጣሙ ይሄ እኮ ክርስቶስ ነግሮናል ህዝብ በህዝብ ላይ ነግሮናል መንግስት በመንግስት ላይ ነግሮናል ሌላ ምን ያስፈልገናል ስለዚህ ምን ሊከሰት እንደሚችል ያጠናሉ ይነግራሉ ለምሳሌ ትንቢት እኮ ያስፈልገው አሁን ኢትዮጵያ ምን እየሆነ ያለ ወደፊት ምን ሊሆን እንደሚችል ያንዳንዳችሁ መተንበይ ይቻላል እኮ የዛሬ 3 አመት አሁን ኢትዮጵያ ምን ልትሆን እንደምችል እኮ ሁሉም ያውቃል እንዴ ሞኝ ካልሆነ መስተካከል ስለዚህ ሰላዮች ከእግዚአብሔር የሚነጥሉ የሚድያ አጨርባሪዎች ወንበዴዎች እንጂ ነቢያት አይደሉም አላማቸው አምልኮተ እግዚአብሔርን ማስጣልና እነሱን እንድናመልክ ማድረግ በስማቸው እኮ ጽዋ እየጠጣ ነው እኮ አሁን በስማቸው ያባከለ ጽዋ በስማቸው ጸሎት እየተጸለየ ነው በህይወት ያሉ ገርን ተደርሶላቸው እነዚህ ሰዎች ማለት ነው መልክ ተደርሶላቸው እዙን ያጨረበሩ ያሉ እሚገርሙ
ከሴት ጋር ያድራል ለምን ሲባሉ አይ አባኮ መልአክ ማለት ናቸው ሌላ ያስቡ ይላል ይገርማችሁ በከተማች እንዲህ ነው ያወናበሩን ያለው ቆም ብለን እናስብ ያስፈልጋል እናመሰግናለን እንግዲህ ትልቁ ጉዳይ ትርቢትን በተመለከተ አሁን ብዙ ምዕመናንን እያጣን ስለሆነ የኤልያስ አመታት ምንድነው አላማውስ የኛ አቀባበል እንዴት ነው መሆን ያለበት የሚል በራሱ ይሄ አንድ አጀንዳ ስለሆነ ባለንበት ዘመን የኔታ መስጢሩ እንደዩት ነው አጠራ አድርገው ይመለሱት ኤልያስ እግዚአብሔር ይመረጠው ነብይ ልዑል የሆነ አካብንና ኤልዛቤልን ይፋለም የነበረ ሚበላው ባጣበት ሰዓት እግዚአብሔር ከሰማይ አወርዶ መና ይመገበው ኤልሳን ያክል ነብይ ያስከተለ ዮርዳኖስን በራሱ ልብስ ባጽፎ የተሻገረ ታላቅ ነብይ ነው ልክ እንደ ሄኖክ ዛሬም በብሔራያዋን በህይወት የሚኖር ነብይ ነው ግን ባለንበት ዘመን ጠላት ስሙን ይጠቀምበታል ታስታውሳላችሁ 2004-2003 በግቢያው ጀምሮ ኤልያስ መጥቷል እየተባለ በኢትዮጵያ ምድር ላይ በስፋት ይነገር ነበር በርግጥ ይሄንን ያራገቡት ያስፋፉት የነበሩት በዋናነት መሪነቱ ይዘው እና አርቲስት ጀማነሽ ናቸው መነኩሴ ላይ ደግሞ አንድ መነኩሴ ነበር የነበረው ሐሳብ ኤልያስ መጥቷል ነው ኤልያስ መጥቷል ከዛ 2005 ላይ ኤልያስ መጥቷል ተብሎ ስለተነገረ አብዛኛው ተከታይ ጥያቄ ፈጠረበት ኤልያስ ነው የት ያለው የት ገዳም ነው ያለው ኤልያስ እና ታዲያ ማን ነው ለምንድነው ከዛ 2006 ላይ እሷን ሴትዮዋ ሁሉ ጠየቋት የኤልያስ የት ነው ያለው መጥቷል ብሎ የተናገረው መነኩሴ ሁሉ ጠየቁት አይ ኤልያስ መጥቷል አሁን የማይገለጸው ለተወሰነ ጊዜ ነው ማለት ሲጀመር ኤልያስ ማን ነው በርግጥ በራእየ ዮሐንስ ሁለቱ ወራዎች ተብለው የተጠቀሱት ኤልያስና ሄኖክ ናቸው እንደ ቤተክርስቲያናችን አስተምሮ በብሔራያዋን የሚኖሩት እነ መልከጼዴቅ እነ ሄኖክ እነ ኤልያስ እነ ናኮቶላ የመሳሰሉት በሕይወት ያሉ ቅዱሳን ክርስቶስ ከመምጣቱ በፊት አስቀድሞ ጎግ ማጎግ የሚባሉት ሰራዊት ነፋሱ ገፍቶ በዓለም ላይ ከበተናቸው ከመጡ በኋላ ሐሳዊ መሲህ ተገልጦ ያመኑትን በውሻ ደም እያቆረበ ያላመኑትን አንገታቸውን በሰይፍ እየቀነጠሰ በሚጥልበት ሰዓት ለምስክርነት ሄሮክና ኤልያስ ሌሎቹ መጥተው ይመሰክራሉ ሐሳዊ መሲህ አምላክ እንዳይደለ ክርስቶስ እንዳይደለ ይናገራሉ ያን ጊዜ ንጉሱ ይቆጣና አንገታቸውን በሰይፍ አሳልፎ ይሰጣል ያለው እውነታ ይሄ ነው አሁን ኤልያስ መጥቷል ለማለት መስፈርቱ ምንድነው መጻሕፍት የነገሩን በማህተም ገልጾ ያስቀመጠው ማለት ታላቁ ሐዋርያ ዮሐንስ ኤልያስና ሄኖክ የመጡበትን ዘመን ቆጥሯል አትሟል መንፈቁን አመቱን መንፈቀ መንፈቁን ሰፍሮ አስቀምጧል ኤልያስ በእርግጠኝነት በዚህ ዘመን አልመጣም አይመጣም ለምን ነው የማይመጣው ካል ከመምጣቱ አስቀድሞ ምልክት አለ ምልክቱ ደግሞ ሐሳዊ መሲህ መነሳቱ ነው ሐሳዊ መሲህ ደግሞ ይነሳ የሚባለው በኢየሩሳሌም ነው መነሻው እዛ ስለሆነ እናቱ ከነገደ ዳን የሆነች አባቱ ከነገደ ኤሳው የሚወለድ እርሷ በኋለኛው ዘመን እኔ በድንግልና ጸነስ በድንግልና ወለድኩ ይህ መሲህ ክርስቶስ ነው ብላ በሐሰት የምትናገር ሴት ናት ያ ተነስቶ ኢየሩሳሌምን በአጠቃላይ አሕዛብን ሁሉ ሲያጭት ያን ጊዜ ነው ኤልያስ ለምስክርነት ይመጡት ሐሳዊ መሲህ ገና አልመጣም በእርግጥ ጦርነቱ ማዕቱ መቅሰፍቱ እርስ በርስ መባላላቷል ሐሳዊ መሲህ እነጎ ማወግን አልመጡም እስካሁን ድረስ እነሱ ሳይመጡ ኤልያስ እንደማይመጡ መጽሐፍ ነግሮናል ከመጡስ ለኢትዮጵያ ምድር ኤልያስ ዛሬ የት ነው ያለው ለምን ነው የማይገለጠው እስካሁን ድረስ ኤልያስ እኮ ሙቷል አለን በሕይወት አለ በብሔራያዋን ግን ኢትዮጵያ ለምን ነው ለይቶ የሚመጣው እሱ ኤልያስስ ምን ስለሆነ ነው ኤልያስ ኢትዮጵያ ምድር ላይ ለይቶ የሚመጣው አላማውስ ምንድን ነው ምንም የሚመጣበት አላማ የሚመጣበትን ቀን ለምን እንደሚመጣ እንኳ አስረግጠው ሳይሆን ይህን የዋ ማንም እንደፈለገ የሚጭነውን የኢትዮጵያን ህዝብ አእምሮን ያገላብጡታል ስለዚህ ማሰብ አለብን የቁምሬት ጋር ነው ኤልያስ በእርግጥ አላማ አለው መምጣቱ ሲመጣ ግን
አንደኛ መንግስተ ሰማያት የምትጎረስ በአካለ ነፍስ ሆኖ ነገር ግን በአዲስ ሥጋ ነውና ኤልያስ ያን ጊዜ ሁሉም የሞቱ መንግስተ ሰማያት ይገባሉና አንገቱን ለሰይፍ ለመስጠት የሚመጣው ሌላ ምንም አይደለም ሞትን ለመቅመስ ነው ሞትን ያልቀመሰ መንግስተ ሰማያትን ስለማይወርስ መቤታችንም ቢሆን ሞትን የቀመሰች አንዱ ምክንያት መንግስተ ሰማያትን ለመውረስ በሞት በኩል ነው የምትገባ እሷ ኤልያስ አመጣበት ምክንያት ይሄ ነው ሌላው ግን ለመመስከር ነው በዛን ሰዓት መምህራን ይክዳሉ ካህናት ይክዳሉ ዲያቆናት ይክዳሉ እርሱ ግን በጸና ክንዱ በበረታ እምነቱ ለመመስከር ኤልያስ ይመጣል ሲመጣም ይገለጣል አይሰወርም አይናፈር አይደለም ታዲያ ኤልያስ አሁን ካለ ይታ አልቻሉም ማሳየት አሁን አፈሩ ጨነቃቸው ዝም አሉ ከዛ 27 ላይ ደግሞ ሌላ አዲስ ሐሳብ መጣ ሊድበት ቴዎድሮስ ይመጣል ቴዎድሮስ ይመጣል ቴዎድሮስ ይመጣል 2007 ላይ ሴራ ተጠነሰሰች ለምን ነው ግን ቴዎድሮስ ይመጣል ብለው የተናገሩት ካል በነገራችን ላይ መምራችን እንዳሉት ኢትዮጵያን ወይንም ደግሞ የኢትዮጵያ ቤተክርስቲያን መከፋፈል የሚፈልጉ አካላት በኢትዮጵያ ላይ ምነት ማብዛት ይፈልጋሉ ምን አልኳችሁ እምነት ማብዛት በነገራችን ላይ ከ1200 እምነት በላይ በኢትዮጵያ ምድር ላይ አለ ስንት አልኳችሁ ከ1000 በላይ እምነት አለ በሚገርመው ይሄ እምነት በአፍሪካ ምድር ኡጋንዳ ላይ ስትሄዱ አታገኙትም ኬንያ ስትሄዱ እንደዛ አታገኙትም ግብጽ ላይ ስትሄዱ እንደዛ አታዩ ሞሮኮ እንደዛ አታዩ ቱኒዚያ እንደዛ አታዩ ጊኒ እንደዛ አታዩ ቡርኪና ፋሶ እንደዛ አታዩ ኢትዮጵያ ምድር ውስጥ ነው በእርግጥ በኬንያም የካቶሊክ እምነት ተከታይ አለ የፕሮቴስታንት አለ እንደዚህ እንድራም የማየት በጣጣሰ ምነት ግን የለም እውነቱ የት ጋር ያለው ብሎ የቤተክርስቲያኒቱ ልጅ ማወላበል ይፈልጋል ትክክለኛው የት ነው ይህ ሁሉ እምነት ትክክል ከሆነ ኦርቶዶክስ እንዴት ትክክል ትሆናለች ብሎ ራሱን እንዲጥል የነበረችዋን መሰረቷ ለእምነቷ የተከበረላትን እምነት ትቶ ወደ ሌላ ጎራ እንዲገባ ለማድረግ በመንግስት ፈንድ እየተደረገለት በውጭ ስፖንሰር እየተደረገለት በኢትዮጵያ ላይ ብዙ እምነት እንዲሰራጭ ይደረጋል ለዚህም ነው ከቁጥራችን በላይ የበዙት እምነቶች ሌላ ምንም አይደለም እና መጡ እንደገና ኤልያስን ተውትና በላንተ ዘው አርፈ ተቀመጣው ለኤልያስ አልመጣና ከዛ አዲስ ቢዝነስ ተከፈተ ቴዎድሮስ ይመጣል የኢትዮጵያ ህዝብ የዋህ ነው ደግ ነው ትንቢት ያምናል ይከተላል አባቶችን ይሰማል ይንቀጠቀጣል የበረሃ አባቶች እንዲያሉ ሲባል ይሰማል ስለዚህ የበረሃ አባቶች እንደዚህ እንደዚህ ታላቁ ንጉስ ቴዎድሮስ መጥቷል ብለዋል የሚለውን ነገር አስነገሩ ቴዎድሮስ ከ27 እስካሁን ድረስ እየተጠበቀ ነው ግን ብልጭ አደረገን የለም የሚገርመው በዘንድሮ ዓመት አሁን ባሳለፍነው ምርጫ ላይ ሰፊ ሆነ የሚገርማችሁ እነዚህ ኢትዮጵያ ለብራ የሚባሉት ኢትዮጵያ ለብራ የሚባሉት አብዛኞቹ በምርጫ ተሳተፉ ያልተሳተፉበት ምክንያት ግን ምክንያታቸው ምንድነው ካል ቴዎድሮስ መጥቶ ይታደገናል የሚል ተስፋ ስላላቸው ነው በጣም የሚገርመው ግን በጣም የሚያሳዝነው ግን ምንድነው ታቃላችሁ በሽዋ በኩል ላለው ቴዎድሮስ የሚመጣበትን ቦታ ሲነግሩት ከይረር ተራራ ይመጣል ይሉታል ከይረር ተራራ በአፋር በኩል ላሉት ምዕመናን ከነጭ ሳር ቦታ ቴዎድሮስ ይመጣል ይሉታል በጎጃም ምድር ላለው ምዕመን ደግሞ ከታላቁ አዳማ ተራራ ላይ ይወጣል ይነግሳል ይሉታል ይሉታል በዛ በሰሜን ወሎ በደቡብ ወሎ አካባቢ ያሉትን ደግሞ ከአቡነ ኤልያስ ተራራ ይመጣል በሚገርም ሁኔታ እንደዚህ ይናገራሉ አቡነ ዮሴፍ ተራራ ትክክል ነው የምናውቀው ተራራ ነው ኤረር ተራራ የምናውቀው ተራራ ነው በእውኑ ስንት ቴዎድሮስ ነው ያለው ስንት ቴዎድሮስ ነው ያለው በእኛ ምድር ላይ የሚነግሰው በኢትዮጵያ ላይ የኤረሩ ነው ወይስ አቡነ ዮሴፍ ተራራ ያለው ነው ወደ አዊ ሲሄዱ ደግሞ ጉም ኢየሱስ ይላሉ የጉም ኢየሱስ ቴዎድሮስ ነው ወይስ የትኛው ነው የሚነግሰው ማጭበርበር ነው በቃ ማታለል ሚገርማችሁ በእኛ አካባቢ ባለንበት በጣም ሰርቷል ከ16000 በላይ ሰዎች ነው ሰርዋል ማሰብ አለብን ማለም አለብን ቴዎድሮስ ማን በርግጥ በመጻሕፍት ተዘክሯል ቴዎድሮስ ብሎ የሚገልጽ ነገር ግን የለም ቴ የሚል ንጉስ ይመጣል ያ ቴ ማን ይሁን አይታወቅም
በፍቃሪዮስ ቴዎድሮስ ይላል በኢየሩሳሌም ዮሐንስ የሚባል ደግ ንጉስ በኢትዮጵያ ቴዎድሮስ የሚባል ደግ ንጉስ ብሎ ፍቃሪዮስ ይገልጻል። መልካም ይግለጽ ይግለጽ ጥሩ ነው። ግን ቴዎድሮስ ማን ነው ነው? እንደ መጻፉ አቀማመጥ እንደ ፍቃሪ ኢየሱስ ሲለት ስንመለከተው ቴዎድሮስ ይመጣ ታላቅ የመከራ ዘመን ከሆነ በኋላ ሀገራት እርስ በርሳቸው ከተበላሉ በኋላ እልቂት ሆኖ ዓለም ሁሉ ከጠፋ በኋላ በነፋስ ከተረማመሰ በኋላ ጥቂት ፍጥረቶችን እግዚአብሔር አስቀርቶ በነዛ ላይ ደግ ንጉስ ቴዎድሮስን ያነግሳሉ። ዛሬ ዓለም አልጠፋች። የውሃ እየተጎነጨን ምግብ እየበላን በሰላም ወጥተን እየገባን በሰላም እየተመላለስን ነው። በዚህ ዓለም ስሙር የጦር ድምጽ ላንሰማምሯል እንዴ? አይደለም። በዛውስ ላይ ቴዎድሮስ ቢመጣ ባይመጣኛ ምን አገባን? እኛ የምንጠብቀው ንጉስ ሰማያዊ ንጉስ ክርስቶስን ነው። ከርሱ በላይ ምን የምንጠብቀው ንጉስ አለንና? ቴዎድሮስ ለኛ ያገባን። ከመጣ ሰየው ይምጣል ደስ ይለናል። ካልመጣ ግን ጉዳያችን አይደለም። ቤተክርስቲያን የምትጠብቀው ንጉሷ በዮሐንስ ራእይ በጭራሽ ላይ ተቀመጠው ክርስቶስ ሆይ ና የሚል ትንቢት እንጂ ቴዎድሮስና የሚል ትንቢት የላት። የሚመጣው ስጋ የለበሰ ሰራዊት ያለው ንጉስ ከሆነ ያው ይገዛል ይሞታል። ሌላ ምን አዲስ ነገር አለ? የለም እኮ ሌላ ምን ነገር። ግን ማጭበርበር ይፈልጋል ማታለል። በእርግጥ ለመንግስት በራስ መንግስት የመጡ ቴዎድሮሳውያን አሉ ብለህ ለመንግስት ብትነው አያስራቸው ማይገርላቸው። ምክንያቱም እነሱ ይመጡ ቤተክርስቲያን ተወኩል ስለሆነ ዝም ነው የሚባለው። የትኛውም ጠላት ቤተክርስቲያን መጥሮ ከመጣ አነጣጥሮ ለመተኮስ ካሰበ ምላጭ ለመሳብ ያግዘዋል መንግስት በራሱ። ለዚህ ነው ዝም የተባለ። ጉዳዩ ፖለቲካ ነው። ይሁዲዝም መምህር ብለውታል። አይሁዶች ኢትዮጵያን ርስታችን፣ መቆሚያ ቦታችን፣ መኖሪያችን በቀደመ ዘመን በምኒልክ በኩል ርስታለን ብለው ያስባሉ። ይቺን ቦታ ለመውረስ ታቦተ ጽዮንን ለማግኘት ደግሞ የተለያየ ሴራ ይሰራሉ። አንዳንዴ እኛ ኢትዮጵያውያን መከራው ሲበዛብን፣ ጦርነቱ ሲበዛብን እስራኤል እኮ ከኛ ጎን ያለችው እንላለን። በእርግጠኝነት መራችሁ እንደ እስራኤል ያለ ጠላት የለንም የለንም። እሷ ናት አሁን እየሰራች ያለ የምታደራጅ እሷ ናት። ከስዊድን ከጀርመን ከአሜሪካ ሰዎቹን አዘጋጅታ በስለላ መልክ ልካ ዛሬ ይህን እምነት እያንቀሳቀሰች ኢትዮጵያ ዓለም ብርሃን እንዲሆን እኮ ከነሱ ኢትዮጵያ ዓለም ብርሃን። በምን አይነት ስሌት ነው ኢትዮጵያ ዓለም ብርሃን የምትሆነው? የዓለም ብርሃን ክርስቶስ ብቻ ነው። ታምናላችሁ አታምኑም? ታምናላችሁ አታምኑም? በየትኛውም ስሌት ኢትዮጵያ ዓለም ብርሃን ልትሆን አትችልም። ብርሃን አይደለችም፣ ሀገር ናት። የምንኖርባት ጋራ፣ ሸንተረር፣ ምንጭ፣ ሀይቅ፣ ባህር ያላት ሀገር ናት እንጂ ብርሃን አይደለችም። ሰው የተለየ ክብር መስጠት ሰው እኛ ኢትዮጵያን ሀገራችን ወዳለን በምን ወደ በኩል ነው ጠላት የሚገባው? በምን ወደ በኩል አገሩን የሚወድ ትውልድ እንዲያውን እስኪ ያሳያችሁ። እመቤታችን የተወለደችው እዚህ ጎንደር አካባቢ ነው ይላል። ጎንደር አካባቢ ክርስቶስ የተወለደው እዚህ እኛ ቦታ ጣና አካባቢ ነው የተወለደው ይላል። ኢትዮጵያ ገነት ያለች ኢትዮጵያ ናት ይላል። በእርግጥ ይህንን ተንኮል የለበሰ ሴራ እነ መሪራ ሳማን አስቀድመው ታሪኩን በዝረውበት በርዘውታል። የተለያየ መጽሐፍት ምንጭ የሌለው መጽሐፍት አሳተሙ እና እኛ ኢትዮጵያዊ ደግሞ ኢትዮጵያ ያለች ገነት ነው እያለ እዚህ በር ላይ ሊገባ አይደለም። በስራ ነው ገነት የሚገባው። ክርስቶስ እዚህ ስለተወለደ አይደለም የምትጸድቀው። ክርስቶስ እዚህ አልተወለደም። የተወለደበትን ቦታ ታሪክ ያስቀምጠው መጽሐፍ ቅዱስ የሚዘክረው ኢየሩሳሌም ማዕከለ ምድር ላይ ነው። በስደት ወደ ሀገራችን እንደመጣ እናምናለን። እዚህ እንደተወለደ ግን አናምንም። ተቀማታለን ልቦናችን። ሰው መቼስ ከንቱ ደስ ይወዳል ይወዳል። ሴቶቹ እንደዚህ ብትባሉ አቤት አለባበሳችሁ ውብ ናችሁ፣ ያደረገችሁ ጫማ ብትባሉ ከንቱ ውዳሴው ራሱ ክፋቱ ይጥላችኋል። ወንዶችም እንደዛ እና ስነ ልቦናችን ነው መጀመሪያ ያጠኑት። ስለዚህ በእርግጠኝነት የምታምኑት ነገር ቴዎድሮስ የሚባል ንጉስ ለቤተ ክርስቲያኒቱ የሚጠቅም አይደለም። ደግሞም የምንጠብቀው ንጉስ ክርስቶስ እንጂ ቴዎድሮስን አይደለም። ሰው እንደሆነ መኑ ከሰው አሻገር በራሳችን ጥረት ነፃነት እናገኛለን እንጂ ቴዎድሮስ ነፃ ያወጣልን? ክርስቶስ ብቻ ነፃ ያወጣናል እንጂ። ይህንን ማመን ስለዚህ እንደዛ እያለ ዝም ብለህ እንደ ሰነፍ ስብከት እየሰማ ከምርጫ መገደል እኔ አለመርጥማ ራስን ማዘጋጀት በእያንዳንዱ ጉዳይ ቤተክርስቲያናችን የምንታደግበትን ማሰብ የግድ ያስፈልጋል። በጣም ጠላት እየሰራ ነው። እነዚህ ኢትዮጵያ ዓለም ብርሃንን በእያንዳንዱ ጉዳይ ማሰብ ለ24 የሆኑ የሚደራጁት ማህበር አላቸው።
የሚገርመው ነገር ታቦተ ኢየሱስ ይባል ታቦት ነው የሚያስፈልገን እንጂ መድኃኒዓለም ታቦት ይባል የመቤታችን ታቦት ይባል አያስፈልገንም። እንደውም እኮ የሚገርመው ደስ ይበላል ለማ አገረ ስብከት ይደው አሁን መከራው እየመጣጨቁ እየመጣ ስለሆነ በሽሸጋ ይሆንን ዘንድ የኢየሱስ ታቦት የሚተከልበት ቦታ ፍቀዱልን አሉ። ለምንድነው እንደዛ ሲባሉ አይ የሚመጣው መቅሰፍት የሚከለከለው በኢየሱስ የተክሲያለ ተጠብለሉት ብቻ ነው ካለን በዘመን በፊት አንድ አካል እኔ ክርስቶስ ነኝ ብሎ መጥቶ ነበር ተሰውሳላችሁ ከዛ ንጉሱ አረ ተው እባክህ ክርስቶስ አይደለም አሉት። ከዛ ሊቃውንቱ መጡና እንዴ ክርስቶስ ሊሆን ይችላል አንተ እኮ ሰው ነህ አሉት። የሚገርመው ነገር ለማሰሰት 12ቱን አዋርያት አስከትሎ 72ቱን አርድእት ብሎ መርጦ አስከትሎ 36 ቅዱሳን መጻሕፍት አስከትሎ መጓዝ ጀመረ። አብዛኛው አማራ ሳይንት ይባለው ነገር ወሰነው ህዝቡ ተከተለው ዝም ብሎ እኔ እኮ ሰው ይገርመኛል እንዴት እምነቱን አያቀም ትንሽ ተራ ይሆነች ቂም በቢነው አዝሎ ሺ ዘመናት እየኖረ እምነቱን እንዴት ይድናው ማስቀመጥ ላይ ከብለዋል። በጣም እኮ ነው የሚያሳዝነው። ከዛ ብዙ ሰው ተከተለው ከዛ ዲቃውንቱ ሲሞግዙት ሲከራከሩት እኔም መጀመሪያ በመጣው ጊዜ ኢየሩሳሌም በመጣው ጊዜ ጻፍት ፈሪሳውያን እንደዚህ ይቃወሙኝ ነበር ይላል ይቃወሙኝ ነበር ይጣሉኝ ነበር እንደዚህ እና ታዲያ አሁን ለምን ተወለድሁት ንጉሱ አጼ ዘርግል ቀርሞ የተወለድኩ ለነጮች ነበር አሁን ደግሞ ለጥቆች የተወለድኩ አለ። መልካ እንደዛ ከሆነ ክርስቶስ ከሆነማ ክርስቶስስ ዛ ቀድሞ ተሰቀለ አይደል ዛ ኢየሩሳሌም ላይ እሻሉና ደረቅ መስቀል አዘጋጁ። ስለዚህ በትልቅ መስቀል ላይ ያለው ድግድ ገነዘው መስቀል ያወጡት በሽንካር ተመታ ተሰቀለ እዛው ከሮ ያማራቀለው ነው ጋር እንደዛ በቀር ጊዜ የምናቀው በዚህ በሽዋካይ እኔ ማርያም ነኝ ላይ መጣሽ ተነበረ ልጅ ክርስቶስ ይባላል አለች። ሰይጣን ማያስነሳቸው ተንኮለኞች ነው። እዚህ ከዚህ ደምጫ ይባል በምዕራብ ጎጃም ሀገር ስብከት ስትይ ደምጫ ወጥባል ቦታ አለች። እስከ ቅርብ ጊዜ ያጋባሽ መስቀል ዛቤት ባርክ እኔ ቅዱስ ሳርሲ ማን የምትል ሴት አለች። አሁን ድረስ ባሪ ቅዱስ ገብርኤል ነው ትላለች። አሁን መልአክ ያገባል ሰው ግራ ይገባው እንዴት ሰው በሰንደቅ ዓላማ አድናለው ለሀገራችን ክብሬት አደቅንበት ያባቶቻችን ደም የፈሰሰበት ሰንደቅ ዓላማ እንደሆነ እናምናለን ግን በሰንደቅ ዓላማ መንግስት ስጋት እንገባለን ብለን እናምናለን አናምንም እኮ የነሱ መለያ መታወቂያ ግን የቀብሬ መታወቂያ አይደለም የቢሮ መታወቂያ አይደለም አረጓዴ ብቻ ቀያለበት ሰንደቅ ዓላማ የያዘ ሰው ይድናል ይላል። እንዲሁም ያሳለፍነው የካቲት 21 ቀን ታላቁ የመጠረግ ዕለት ይሆናል ብለው አብዛኞቹ የኢትዮጵያ ለምብራን መተከታዮቹ በቤት ውስጥ ሞተው ተሽሽገውት በቤት በበረበራቸው አረጓዴ ማለት ሰንደቅ ዓላማውን አስቀምጠው ቤት ሲጸልዩ ያደሩት አንድ ልጅ ሌሊት 20 ይካተለ ደወልና አንተ ሰው የዝም ብለ ክርር ከመትል ይሄን ምን ተቀበለ ሰንደቅ ዓላማውን ተቀበለ በር ላይ ያስራ ከዚህ መቅሰፍት ብትድን ይሻላል ስለወደድኩ ነው መከርኩ አለ። ከዛ ይካተለ አንድ ምንም ሳይሆን አለፈቀው። ከዛ በበደጋታው ይካተለ 23 ቀን አገኘውትና እንዴት ነው መቅሰፍቱ እንዴት አለፈ አልኩት። አይ መቅሰፍቱ ያለፈማ አለ። በዛን ሰዓት ነው የሚገርማችሁ አብዛኞቹ በዚህ በሰሜን አካባቢ ብዙ መኪና ይገለበጥ ነበር። በሌላ ቦታ ደግሞ የሆነ አውሮፕላን ተከስክሶ ነበር። እግዚአብሔር መቅሰፍቱ በአውሮፕላን ላይ መኪናው ስላሳለፈው በኢትዮጵያ ምድር ሳይሆን ቀራለ። የሚገርማችሁ ነገር የሴራው ሴራ ማን እንደሚያስብ አሁን ብዙ ሚዲያ አላቸው። በጣም ብዙ ሚዲያ የኤረር ተራራ ድምጾች የሚል ሚዲያ አላቸው። ኢትዮጵያ ለምድር የሚል ድምጽ ሚዲያ አላቸው። በአርያም ሚል ሚዲያ አላቸው። የሚገርመው ስፍር ቁጥር የሌለው የቴሌግራም ቻናል ፌስቡክ ቻናል ዩቲዩብ ቻናል አላቸው። በዩቲዩብ ግን ፊቱን ገልጦ የሚናገር አካል ግን የለም ስውር ነው። የሚገርመው ነገር መታወቂያው እንኳን የሚላከው ፖስታ ነው። ለምን እንደዛ ነው ከተባለ ላቹ እንኳን እንዳይታው መልክ እንዳይታይ መልእክቱ ሲቀበሉ በዝግ ጨለማ ቤት ነው የሚቀበሉት። ስለዚህ ሴራ ነው ተንኮል ነው ማስተባበልኛ። ከዚህ በፊት በጣም ተፈትነናል። በቢጽ አሳውያን በመናፍቃን በካቶሊኮቹ ተፈትነናል። ዛሬ አዲስ ፈተና ብንፈተን እንዴት እምነታችን ልውጥ እንችላለን? ስለዚህ ባለው ጸንተን ባለው ለመኖር እግዚአብሔር ይብቃን። እግዚአብሔር ይስጥልን መምህራችን። ስለዚህ እዚህ ወደ ምህረት የተገኘን ሁላችን አዲስ ትምህርት አዲስ አስተሳሰብ አንቀበል ማለት ነው። ልክ ነው? እሺ ጨርሰናል። የመጨረሻ አንድ አጭር ጥያቄ ናት። ኦርቶዶክሳውያን ምእመናን ሀገራዊ በሆኑ ጉዳዮች ላይ የሚኖራቸው ሱታፌ እስከምን ድረስ መሆን አለበት የሚል ነው። አጠራ አድርገው ይችላል። አንድ ነገር ግን እንታ መስጥሮካሉት ላይ ማስተማ
ተዛለኝ ደስ ይመዳን ያለም ወደፊት ጦርነት ሊመጣ ስለሆነ ራብ ስለሚሆን እህላንጡና ከዝኑ ብለው ነበርና እንግዲህ ያንን ተተውት ወደ የተደዋል ለሌላ ቀን ለማርገውታል ማለት ነው በዚሁም ታይዞ ቤተክርስቲያን ምን ወላለች ይያሉ ነው እነዚህ ሰዎች አስተምሩ ምንድን ወላለች ይላል ረክሳለች ቤተክርስቲያን ሄዳችሁ አጸልዩ አገልጋዮቹ የዘንዱ አገልጋዮች ናቸው ጸሎታችሁን ቤት ላይ ጸልዩ ሐራት ሆናችሁ በስላሴ ስም ብቻ ማይበር ጠጡ በ12 በ9 በ21 በዚህ ማይበር እንዳጠጡ መስቀል እንዳትሳለሙ በነገራችሁ ላይ አጠቃላይ የቤተክርስቲያንን አስተምሮ የሚነድ መሆኑን እንዲሰመርበት ይሄ ነው አጠቃላይ ቤተክርስቲያንን አስተምሮ ስጋው ደግሞ መቀበል አይገባም ስጋው ደግሞ ተቀበሉ አልተባልንም እንደ ስጋው ደግሞ 24ቱን የምንጠጣው ያጽው ያይሆንልና ይያሉ አስተምሯቸው እስከዚህ እንደነሳ አጠቃላይ ለ2000 ዘመን የቆየውን አስተምሮ የሚነድ መሆኑን እንዲሰመርበት ይሄ ነው ወደ ጥያቄው ስንመጣ ኦርቶዶክሳውያን መመናን አገራዊ ጎኑ ጉዳዮች እንዴት መሳተፍ አለባቸው ምን ይተበቀባቸዋል ነው ጥያቄውና ኦርቶዶክሳውያን መመናን ይሄ በአገራዊ ጉዳይ የሚተበቀብን ሳይሆን እኛ ነን እኮ የቻገር ባለቤቶች ነበር መሪዎች ነበር እኮ በቀደም ስናነሳ ነበር ይመስለኛል አጠቃላይ የቻገር የመጣች በኦርቶዶክሳውያን ስናነሳው የነበረ እንደአጠቃላይ እነበለ ይዘለቀን ማንሳት እንችላለን እነ ምኒልክን ማንሳት እንችላለን እነ ቴዎድሮስን ማንሳት እንችላለን በዚህ በሀገራዊ ደረጃ ኦርቶዶክሳውያን ሚናቸው እጅግ እጅግ የላቀ ብቻ ሳይሆን አጠቃላይ እነሱ ነበሩ ማለት ነው በችግሩ በደጉ ማለት ነው እንደአጠቃላይ ኦርቶዶክሳውያን አንዳንዴ እንዳንሰራ ራሱ መስራት ራሱ ኃጢአት የሚመስለው አለ በሚመጣው ችግር እኮ ተጋፍጠን እኛ የነን ችግር ማስወገድ ካልቻልን ማንንም የሚያስወግድልን የለም ለዚህ ነው ይሄንን ችግር ተጋፍጠን እንዳናስወግደው ለማስነፍ ስራዎች ሁሉ እየተሰሩ ያለው ኦርቶዶክሳውያን በኢኮኖሚ እንድንደግ ኦርቶዶክሳውያን በሌላው ነገር ሁሉ ተሳትፎ እንዳይኖረን ኦርቶዶክሳውያን በመሪነት ሚና እንዳይኖረን በመሪነት ቦታ ማለት ነው ሚና እንዳይኖረን እየተደረገ ነው አይታችሁ ቆና እያንዳንዱ መዋቅር ማየት ትችላላችሁ ሌሎች ባላማ ነው የሚገቡ አላማቸው ይሰራሉ አንድ የኢንጂነሪንግ ተማሪ ወደ ኢንጂነሪንግ ሲገባ ባላማ አላማ ተሰጥቶት ነው የሚገባ አንድ የኢኮኖሚክስ ተማሪ ኢኮኖሚክስ ሲገባ አላማ ተሰጥቶት ባላማ ነው የሚገባ አንድ ወደ መከራካ የሚሄድ የሌላ እምነት ተከታይ ወደዚያ ሲገባ ባላማ እኛ ግን ባላማ አይደለም ደግሞ ወደዚያ ስንል ምን አገባኝ እኔ የሚመለከተው የጨነቀኝ እንጂ እኔ አገባኝ ይላል ይሄ የቄሶች ጉዳይ ነው ይሄ የሰንበት ትምህርት ቤት ጉዳይ ነው ይሄ ማኅበረ ቅዱሳን ጉዳይ ነው ምን እየሰሩ ነው ችግሮች እንዳጠቃላይ ነገሮች ሁሉ ወደ ሰው እንድንጠል ተደርገን ነው የተሰራ ስለዚህ ምን ያገባኛል ያገባል መከረው በግዴታው ግን እንዲያገባን ያደርገናል ያ መከረው ደግሞ አይተውንማ አይታችሁ ቆረ ቀድም እንዳነሱልን ለምሳሌ ቴዎድሮስ ሲመጣ 30% ብቻ ነው የሚቀር የለው ያልቃል ብሎ ነው የሚያስተምሩን ሰዎች ኦርቶዶክሳውያን በሙሉ እንደሚያልቅ ነው የሚገልጽ እንደሚያልቅ ስለዚህ እምናልቅ ከሆነ ሞት የማይቀር ከሆነ ለምን ቢያንስ የክብር ሞት አንሞት ሞት የለለበትን ሞት ለምን አንሞት ያኛው ሞት የለለበት ሞት ነው ለዚህ ቤተክርስቲያን መስክሩ ለዚህ ሀገር መዋደቅ ለዚህ ሀገር መሞት በሃይማኖት መሞት እኮ ሞት የለለበት ሞት ነው ሰው ለማይጠቅም ነገር ይሞት እንዴ እንኳን ለሃይማኖት እንኳን ለሀገር እንኳን ለክርስትና እንኳን ለወገን ፍቅር ስለዚህ በሁሉ ነገር ኦርቶዶክሳውያንን የማያገባቸው ነገር የለም መፍቲው ኦርቶዶክሳውያን ናቸው የዚህ የመከረው መፍቲ ሊሆኑ የሚችሉ ቁልፉኛ ነው ያለዚያ ሊከፈት አይችልም ችግሩ እንደተዘጋ ይቀጥላል እንጂ ማለት ነው ስለዚህ ቁልፉ ከኛ ኦርቶዶክሳውያን እጅ ስለሆነ በመተባበር በመተጋገዝ በመነጋገር አንድ በመሆን ክርስትናችን እኮ ነው አንድ የሚያደርገን አንድ የስላሴ ልጅ አንድ ሃይማኖት አንድ ጌታ አንድ ጥምቀት ነው ያለን በተለያየ ብሔር ያለ ጥምቀት የለም በተለያየ ብሔር ያለ ጌታ የለም ጌታችን አንድ ነው ጥምቀት አንዲት ናት ሃይማኖት አንዲት ናት እንዲሆን ምናምን ከሆነ ከብሔርተኝነት ይልቅ ብሔርተኝነት ምንድነው ይሄ እኮ ይቅር ጊዜ እኮ ነው ኢትዮጵያ እኮ አንድ ናት አባቶቻችን ለአንድ ባንዲራ ለአንድ ሃይማኖት ለአንድ ሀገር ነው የተዋደቁ ለሆነ አካባቢ አይደለም የተዋደቁና ለዚህ ሁሉ እኛ ኦርቶዶክሳውያን ቀዳሚዎችና የመጣውን ችግር ሁሉ ማስወገድ የምንችል እኛ ስለሆነ አንድ ሆነን ተባብረን ተመካክረን ሀኔ ምንድነው የሚተበቀ
ሩሲያን እኮ አንደስ ማድረግ አለብን በእውነት ሩሲያን ታስተውሳላችሁ አሁን ያለችበት አዚህ በፊት ግን ምን ገኛ የበለጠ ፈተና እኮ ገጥሟት ነበር ምን እናድርጋለን አንዱ ጸሎት እናያዛለን አንዱ ጦርነት እንዲፍለፊት እንግጠማል አንዱ ደግሞ ፖለቲካ ላይ እንሳተፋለን ሁላችሁም አድርጉዋል አንድ ቤት መሆን የሚችል ዝምሩ አይደለም እንጨቱ ጭቃው ጭዱ ጭቃው እንዲሁ ሁሉ ወይም ሲሚንቶ ፌሮ ተባብሮ ነው ቤት መሆን የሚችል ስለዚህ ሁላችን በዚያም ከተባበር በተለያየ አቅጣጫ ንጓዝና ለአንድ ዓላማ አንድ ላይ እንገናኛለን ከዚያ ተጓዙ አሁን የምታዩት የጦር ጀቱን አይታችሁ እንደሆነ ቅዱስ ጊዮርጊስ ሰላለበት ጠቅላይ ሚኒስትሩን አይታችሁት ከሆነ እኛ ከ60 አመት በፊት እንደነበር ነው ቆሞ ያስቀድሳል ቅዳሴ ሳይል በቀረቀ ጸበል የቅዳሴ ጸበል አመት ወስ ይጠጡ እምነት ሲቀበል አያችኋቸው በጦርነቱ ወታደሮቹን አይታችኋቸው ከሆነ እኛ 60 አመት በፊት በነበርንበት አይነት ነው ያለው ተንቀሳቃሽ ቤተክርስቲያን ምትባል በጦር ሜዳ እንዲህ በብረት የተሰራች ቤተክርስቲያን አለ ቻብራ ምትጓዝ ወታደሩ ንሳ ይገባል ስጋው ደግሞ ይቀበላል እኛም ኢትዮጵያ እንዲነበርና ጣሊያንን ያሸነፉት አባቶቻችን ይፍቱኝናል ስጋው ደግሞ ይቀበላሉ መጣው ሙህ የስላሴ ባሪያ ሲሉት ያ በዘመናዊ ጦር ታጅቦ የመጣው ኃይል ወደዋላ ሲያስወረግገው የነበረ ይሄ ነበር ኃይላችን አሁንም ኃይላችን እግዚአብሔርን ዘን ንሳ በመግባት በመተባበር አንዱንን አገራችንን ከገባችበት ችግር ማውጣት እንችላለን እኛም ይሄን የመከራ ዘመን ማለፍ እንችላለንና ተባብረን አገራችንን የተክርስቲያናችን እኛም አዚህ መከራ ዘመን እንድናልፍ አምላካችን በቸርነቱ ይጠብቀን እሺ ምክራው ጥያቄዎቻችንን ጨርሰናል ለመምህራኑ ቃልዎትን ያሰማልን የዛሬ አመት ያደርስልን እንግዲህ ከዚህ በኋላም በዚያው ደምረት ተገኝተው እንደሚያስተምሩ ተስፋ እናደርጋለን እግዚአብሔር ይስጥልን